እኔ ማለት የማልበር ክንፈኛ ራሴ ላይ ማመጽ አጓጉል ጽንፈኛ እኔ ከንቱ ሰው ነኝ ነፍሴ የሚሸነግል እጅህም ያስፈልገኝ ሸክሜ የሚገላግል እኔ ማለት የራሴው ተበዳይ በራሴው ተታላይ ከልቤ የምካስስ ከልና መጽሐፍ አንቀጽ የማጣቅስ በምላስ ጥሩ በስድብ ጋሻ በሽግብ ራሴን በውሸት ዋሻ ለጥልምጡም በራሴ የማድም ለጠብለ ክርክር ከውስጤ የምታደም ራሴ ጠብደጋሽ አመፃን ተላጋሽ እኔ ማለት ባለማዓት ትንኮ ደሞኔ አወኩ ምላለው ራሴን እየጠለው ጸሎት እየራቀኝ ፍትህ እያስጠለኝ እኔ እኮ ደሞኔ እኔም ብሎ ጴንጤ ከቃልህ እያራቀኝ ቄንጤ አወይ ቄንጥ አወይ ቄንጥ ከሁሉ መመነት በስጋት ዓለም በአመፃ መናት ደሞ ደሞ ጸሎት ሰዓት ያስተኛል እዥን የሚያዛጋኝ እንዳልበለው ቃልህን ፍላጎት የዘጋኝ ታላቁ ፍቅርህን እጅግ ያዘናጋኝ ከራሴ የሚያጣላኝ ከአንተ የሚያርቀኝ የቱ ነው እውቀቴ? እኔ የሆነ አዋቂ ነኝ ደግሞ ቃል ስሰብክስ ስመ ስጠቀስ እጄን አጣጠፌ እግሬን ሰቃቅዬ ለምን ስባል አሜን ብዬ አሜን ስባል ለምን ብዬ ደግሞ ቀላቅዬ ከቃል ተራኩኝ እኔ የሆነ አዋቂ ነኝ ገላግለኝ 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 ከቴቤቴ ከገዳይ ስሜቴ ህመምኖ በሽታ ለማወቅ ያንተን ሽታ ከጸሎት እያራቀኝ የሚዘጋው አይኔን ከቃል የሚያሸሽ ምደፍን ጆሮዬ ከወንድሞች ህብረት ከጸጋ ማህበራት ነፍሴን የሚያሸሻት ህመምኖ በሽታ አለማወቅ ያንተን ሽታ ከቃል ከራኩኝ እኔ አሁን አዋቂ ነኝ ገላግለኝ ይላል። ዋው ዘሩ